ተናስልን ተከብራችሁ የሕብር ሬዲዮ አድማጮች ለቶን የሕብር ሬዲዮ ዜናዎችን እናሰማችኋለን። ዜናውን እናሰማችሁን ያብታማሰፋና ታምሩ ገዳንን የዛሬ መጋቢት 28 ቀን 2014 ዓ.ም ተመለት ዜናዎችን ከመስማታችን በፊት አርስተ ዜናውን እናስቀድማለን። አባይ ግድብ ሰራተኞች ጥያቄ ኦሮሚያ ክልል በአዲስ አበባ መሬት መምራት የወልቃይት ጉዳይና የመንግስት ምላሽ የሃንጋሪ አልተጠበቀው ሳኔ የዲፕሎማቶች ጥሪ ሰሚ ያጣው ያፈር ቅሬታ ዘመቻ ኦጋዴን ፕሮጀክትና ሌሎችም ወቅታዊ መረጃዎች አሉን ዝርዝሩን እንሆ። ሸባሪ ሆአት ወልቃይትን የራሱ ለማድረግ እንደ ትላንትናው ማይካድራ ሁሉ ብዙ ማይካድራዎችን ፈጽሟል ሲሉ የወልቃይት አስተዳዳሪ ገለጹ። የማራን ንወቅ ምራፍ 2 የወልቃይት ጠገዴ ሰቲቱ መራ ጉብኝት ማጠቃለያ ፕሮግራም በዳንሻ ከተማ የተካሄደ ሲሆን ትነግ ወልቃይት ጠገዴን ትግሬ ለማድረግ ብዙ የታሪክ መዘክሮችን አውድሟል። በነዋሪው የማራ ህዝብ ላይም ግድያና ፈናከናውኗል። እንደ ትላንቱ ማይካድራ ሁሉ መሬት የመውረር አላማውን ለማሳካት ማይካድራዎችን ፈጽሟል ሲሉ በጉብኝቱ ለተሳተፉ ወጣቶች ባደረጉት ንግግር ገለጹ። የወልቃይት ጠገዴ ሰቲቱ መራው ዞን ዋና አስተዳዳሪ አቶ አሸተ ደምለው በዚህ ወቅት እንደተናገሩት የወልቃይት ጠገዴ የአማራ ማንነት ጉዳይ መንግስት ጋር ይልባት እንዲሰጠው አጽንኦት ሰጥተው የተጠየቁ ሲሆን የአማራ ህዝብ በኢትዮጵያ ሀገረ መንግስት ምስረታና ግንባታ ላይ የነበረውን አስተዋጽኦና የወልቃይት ጠገዴ ጠለምት የአማራ ማንነት ትግል ትኩረት ሊሰጠው የሚገባ መሆኑን ገልጸዋል። በዚሁ መድረክ ላይ የአማራ ህዝብ በኢትዮጵያ ሀገረ መንግስት ምስረታና ግንባታ ላይ የነበረውን አስተዋጽኦና የወልቃይት ጠገዴ ጠለምት የአማራ ማንነት ትግልን የሚመለከቱ ጥናታዊ ጽሁፎች በአቶ ቴድሮስ አየነውና በአቶ አብይ አበባው አማካኝነት የቀረበ ሲሆን በፕሮግራሙ ላይ የክልሉ መንግስት ኮሚኒኬሽን ኃላፊ አቶ ግዛቸው ሙሉነ፣ የክልሉ ፕሬዝዳንት፣ የአስተዳደር ጉዳዮች አማካሪ አቶ ጥላሁን መኳንንት፣ የወልቃይት ጠገዴ ሰቲት ሁመራ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አማረ ጎሹ፣ የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ደህንነት ኃላፊ ኮሎኔል ደመቀ ዘውዱና ሌሎች እንግዶች መገኘታቸው ታውቋል። በዚህ ወቅት የክልሉ ኮሚኒኬሽን ኃላፊ አቶ ግዛቸው ሙሉነ ማንነታችንን የሆነ ኃይል ሲፈልግ የሚወስድብን ሲፈልግ የሚሰጠን ሳይሆን ተፈጥሯዊ እኛነታችን ነው በማለት በወቅቱ ባደረጉት ንግግር ገልጸዋል። አማራን ነው ክፍል 2 ጉብኝት የህዝባችን አንድነት የተረጋገጠበት መሆኑን ተመልክተናል ያሉት ሐላፊው የወልቃይት ጠገዴ ሰቲት ሁመራ የአማራ ህዝብ ጥያቄ ህጋዊ መሰረት እንዲኖረው እየተሰራ የሚገኝ ሲሆን መሰረታዊ የሚባሉ ጥያቄዎች ምላሽ የሚያገኙት ህጋዊ መሰረት ስናስይዘው ነው ሲሉ ገልጸዋል። በህዝባችን ላይ በተከፈተው ጦርነት በርካታ ጫናዎች ያሉ ሲሆን የገጠመንን ችግር መፍታት እንድንችል በጋራ መቆም ይገባናል ብለዋል። የክልሉ መንግስት የህዝቡ ጥያቄዎች እንዲመለሱ በቁርጠኝነት እየታገለ ይገኛል ያሉ ሲሆን ማንነታችን የሆነ ኃይል ሲፈልግ የሚወስድብን ሲፈልግ የሚሰጠን ሳይሆን ተፈጥሯዊ ማንነታችን ነው በማለት አስተያየታቸውን ሰጥተዋል። ኮሎኔል ደመቀ ዘውዱ በዚህ ወቅት ባደረጉት ንግግር በየቤቱ ፍርሃትና ሽብር ሲለቅ የነበረው ወያኔ ወድቆ በማንነታችን እንዲህ በነጻነት ወጥተን እንድንገባ ለፈቀደልን ለፈጣሪ ምስጋና ይገባል ያሉ ሲሆን የወልቃይት ጠገዴ ጉዳይ እልባት አላገኘም፣ ፖለቲከኛ ሁኔታና ጉዳዮች ያደራጃል፣ ህዝብ ደግሞ የመጨረሻውን ይወስናል በማለት እኛ አዲስ ማንነት አልጠየቅንም፣ ይልቁኑ ከ30 ዓመታት በፊት የነበረውን ጥያቄያችን ነው እየጠየቅነው በማለት በአጽንኦት ገልጸዋል። ኮሎኔል ደመቀ አስቀድሞ መንግስት ለአካባቢው በጀት አለመልቀቁ በተደጋጋሚ ሲጠቅሱ እንደነበር ይታወሳል። የሕብር ሬዲዮ ወቅታዊ መረጃ ምንጭ ነው። ከሩሲያና ዩክሬን ጦርነት ጋር በተያያዘ በሩሲያ ላይ የተለያዩ ማዕቀቦችን እየጣሉ የሚገኙት የአውሮፓ ህብረት አባል አገራት ውስጥ የተካተተችው ሃንጋሪ ከአውሮፓ ህብረት አፈነገጠች። ከሩሲያ ጋር በማካሄደው የነዳጅ ግብይት የፕሬዝዳንት ፑቲን ፍላጎትን አሟላለሁ አለች። የሃንጋሪ ጠቅላይ ሚኒስትር ቪክቶር ኦርባን ዛሬ ለዜና ሰዎች በሰጡት መግለጫ የአውሮፓ ህብረት በሩሲያ ላይ የሚያደርገውን ማዕቀብና የምዕራባውያን የጦር መሳሪያዎች በሃንጋሪ ግዛት አቆራርጠው ለዩክሬን ይተላለፉ የሚለውን ሀሳብን የማትቀበለው አገራቸው ሃንጋሪ የሩሲያው ፕሬዚዳንት ቭላድሚር ፑቲን በቅርቡ ነዳጅ ዘይት የሚገዙ ወዳጅ አገራት ለሩሲያ የሚከፍሉት በዶላር ወይም በዩሮ ሳይሆን በሩሲያ ሩብል መሆን አለበት የሚለው ውሳኔያቸውን የአውሮፓ ህብረት አባል አገር የሆነችው ሃንጋሪ የሩሲያን ነዳጅ በመግዛት ረገድ ለሩሲያ በሩብል ለመክፈል ከፕሬዚዳንት ፑቲን ጋር መስማማታቸውን ጠቅላይ ሚኒስትር ቪክቶር አስታውቀዋል። ከሩሲያ ጋር በዩሮ መገበያየትን ቀደም ሲል የደነገገው የአውሮፓ ህብረት ፕሬዚዳንት ፑቲን ያወጡትን በሩብል ይከፈለን ህግን እንደማይቀበለውና የሩሲያም ጥያቄን ውድቅ ያደረገው የአውሮፓ ህብረት ውሳኔን የተቃወሙት የሃንጋሪ የውጭ ጉዳይ ሚኒስትር ፒተር ሳጄርቶ ከሩሲያ ጋር ስለምናደርገው ነዳጅ ስምምነት በሁለታችን አገራት መካከል ነው እንጂ
የአውሮፓ ህብረትም እዚ ላይ ምንም አይነት ሚና የለውም ሲሉ አጥቋማቸውን ገልጸዋል። ከሩሲያም 1/3ኛውን የነዳጅ ዘይት የሚያስገቡት የአውሮፓ ህብረት አባል አገራትም እስከ አሁን ድረስ የሩሲያ ነዳጅን አሊያም የተፈጥሮ ጋዝ ላይ ማዕቀብ ባይጥሉም በህብረት ውስጥ ከፍተኛ ባለስልጣን የሆኑት ቻርልስ ማይክል ሁኔታውን በማስመልከት ዛሬ ለአውሮፓ ህብረት ፓርላማ አባላት እንደተናገሩት በሩሲያ ጋዝ ላይ ይዋሊደር ማዕቀብ መጣል አስፈላጊ ነው። የአውሮፓ ህብረት በዩክሬን ውስጥ ሩሲያ እየፈጸመችው ከሚገኘው የሰብአዊ መብት ረገጣም የተነሳ ህብረቱ ወጥና ቆራጥ አቋም በሩሲያ ላይ ማሳየት አለበት ሲሉም ጥሪ አሰምተዋል። የሩሲያ የዜና አገልግሎት ኢንተርፋክስ በበኩሉም ዛሬ እንደዘገበው ሩሲያ ለአውሮፓ ህብረት አባል አገራት በዩክሬን በኩል በቧንቧ የምታስተላልፈው የተፈጥሮ ጋዟም ዛሬም ድረስም መተላለፉን ቀጥሏል ብሏል። የአውሮፓ ህብረት 5ኛ ዙር ባለው ጸረ ሩሲያ ማዕቀቡ የሩሲያ ነዳጅና የድንጋይ ከሰል የሚታስተናግደው የአውሮፓ ወደቦች የሩሲያ መርከቦችን እንዳያስተናግዱ የሚያደርግ እንቅስቃሴ መጀመሩን አስታውቋል። ከተጀመረ 11ኛ አመቱን የያዘውና በቅርቡ ተጨማሪ የውሃ ሙሌት ይካሄድበታል የሚባለው የህዳሴ ግድብ ሰራተኞች ለህይወታቸው ዋስትና በማጣታቸው ስራ እስከማቆም መድረሳቸው ተገለጸ። በህዳሴ ግድብ ላይ የሚሰሩ ከቅርብ ጊዜ ወዲህ በኦነግ ሸኔና የጉምዝ ታጣቂዎች በተደጋጋሚ እየተወሰደባቸው ያለው ጥቃት አሳሳቢ ደረጃ ላይ መድረሱን ተከትሎ ዛሬ በግድቡ ላይ የሚሰሩ ሰራተኞች መንግስት ለህይወታችን ዋስትና ይስጠን በማለት ስራ እስከማቆም መድረሳቸው ተገልጿል። የአካባቢው እማኞች እንደሚገልጹት ሰራተኞቹ በተደጋጋሚ ለመንግስት ለህይወታቸው ዋስትና እንዲሰጥ በአካባቢው በተደጋጋሚ በታጣቂዎች የሚሰነዘርባቸው ጥቃት አሳሳቢ የሆነ በመምጣቱ ጉዳዩ እየተድበሰበሰ ተጠያቂ የተባሉ ለህግ የሚቀርቡበት ሂደት ባለመኖሩ የዛሬውን ስራ ማቆም አድማ ለማድረግ መገደዳቸው ታውቋል። ግንባታው 11 ዓመታት ያስቆጠረው የታላቁ ህዳሴ ግድብ ፕሮጀክት በቤንሻንጉል ጉምዝ ክልል በጉባ ወረዳ በቅርቡ ጠቅላይ ሚኒስትሩን ጨምሮ የተለያዩ ባለስልጣናት በተገኙበት የኃይል ማመንጨት ስራ የተጀመረ ሲሆን የመጀመሪያ ምዕራፍ ነው የተባለው የኃይል ስርጭት ከምርቃቱ በኋላ ተግባራዊ አለመደረጉም እየተገለጸ ይገኛል። ባለፉት 2 ዓመታት ክረምት ወቅቶች የውሃ ሙሌት የተከናወነውና ይህንኑ ተከትሎ ግብፅና ሱዳን በተለያዩ ጊዜ ተቃውሞ ሲያቀርቡ የአሜሪካ የወቅቱ አስተዳደርን ጨምሮ የተለያዩ ጫናዎች ሲደረጉ የነበረ ሲሆን በተቃራኒው በግድቡ አካባቢ እየተደረጉ ያሉ የጸጥታ ችግሮች ከጊዜ ወደ ጊዜ እያደጉ መምጣታቸውን መንግስት ትኩረት አለመስጠቱ እየተወቀሰበት ይገኛል። ግድቡ ካሉት 13 ተርባይኖች መካከል አንዱ ተርባይን የተሳካ ተከላ በኋላ የመጀመሪያ የኃይል ማመንጨት ስራ ጠቅላይ ሚኒስትሩ ባሉበት ተመርቆ የተጀመረ ቢሆንም ኃይል ማመንጨቱ ወዲያው እንዲቋረጥ መደረጉን እነዚሁ ምንጮች ጠቅሰው ሰራተኞቹ በተደጋጋሚ በጸጥታ ኃይሎች ኦነግ ሸኔና የጉምዝ ታጣቂዎች እየደረሰባቸው ያለውን ጥቃት ለማስቆም በአካባቢው የመከላከያ ሰራዊትና በመንገድ ጥበቃ የተሰማሩ የአማራ ልዩ ኃይል አባላት ላይ ጭምር ጥቃት ሲሰነዘር እንደቆየ በማንሳት ከግድቡ ወደ ቤተሰቦቻቸው ወይም ወደ ከተማ ደርሰው የሚመጡበት እድል ከጊዜ ወደ ጊዜ እየጠበበ መምጣቱን ገልጸዋል። መንግስት ስራ የጀመረው አንድ ተርባይን 375 ሜጋዋት ኃይል ያመነጫል ያለ ቢሆንም የ13ቱ ተርባይኖች ግንባታ ሲጠናቀቅ ግድቡ አጠቃላይ ማመንጨት አቅሙ 5150 ሜጋዋት የሚደርስ ይሆናል የተባለ ቢሆንም በቅርቡ በግድቡ አካባቢ ያደጉ የመጡ የጸጥታ ችግሮችን በተመለከተ መንግስት በይፋ የተቀናጀ እርምጃ እየወሰደ አይደለም ተብሏል። የቤንሻንጉል ክልልም ሆነ የፌዴራል መንግስት ጉዳይ የሚመለከታቸው ባለስልጣናት የሰራተኞቹን ስጋትና የዛሬውን የስራ ማቆም አድማ አስመልክተው የሰጡት መግለጫ የለም። ኦነግ ሸኔና የጉምዝ ታጣቂዎች ናቸው የተባሉ በቅርቡ በመከላከያ ሰራዊትና በአማራ ልዩ ኃይል አባላት ላይ የሰነዘሩትን ጥቃት ተከትሎ ወደ ሱዳን ሸሽተው መመለሳቸውን መረጃዎችን ጠቅሰን መዘገባችን ይታወሳል። ይህንኑ ጥቃት መሰረት በማድረግ የመከላከያ ሰራዊት አባላት ነው የተባሉ በአካባቢው ጥቃት ለሚፈጽሙት ታጣቂዎች መረጃ ትሰጣላችሁ በሚል በንጹሐን ላይ የወሰዱትን የሰብአዊ መብት ረገጣና አንድ ግለሰብ ከነ ነፍሱ ማቃጠላቸውን ተከትሎ ሰፊ ተቃውሞ ሲነሳ እንደነበር ይታወሳል። የቤንሻንጉል ክልል በተደጋጋሚ የጸጥታ ስጋት ሳቢያ ዛሬም ድረስ ምርጫ ለማካሄዱም ይታወሳል። በቅርቡ የክልሉ ፖሊስ አባላት በኦነግ ሸኔ ታጣቂዎች ታፍነው ክልሉ ድርድር ላይ መሆኑን ይፋ ማድረጉ አነጋጋሪ ሆኖ እንደነበር አይዘነጋም። ሕብር ራዲዮ ዕለታዊ መረጃ ምንጭ ነው። 6 በኢትዮጵያ የአሜሪካ የቀድሞ ከፍተኛ ዲፕሎማቶች በኢትዮጵያ ውስጥ እርቀ ሰላም እንዲወርድ ጥሪ አቀረቡም። ጦርነቱ ከቀጠለም ከውድቀት በቀር የሚገኝ ትርፍ የለም አሉ። የአፋር፣ የአማራም፣ የኦሮሚያና የቤንሻንጉል ጉሙዝ ክልሎችም ትኩረት ይሰጣቸው ሲሉ
ጥሪ አሰሙ። በኢትዮጵያ ውስጥ አሜሪካንን በአምባሳደርነትና በጉዳይ አስፈጻሚነት ያገለገሉትም አምባሳደር ዶናልድ ቦዝ፣ አምባሳደር አውሬላ ብራዚል፣ አምባሳደር ፓትሪሻም ሃስሌች፣ አምባሳደር ቪኪ ሃድስተን፣ አምባሳደር ቲቦር ናጄና አምባሳደር ዴቪድ ሺን በወቅታዊ የኢትዮጵያ ጉዳይ በጋራ ባወጡት ደብዳቤም በቅርቡ በኢትዮጵያ ማዕከላዊ መንግስት በኩል ለሰብአዊ እርዳታ ሲባል የተወሰደው የተኩስ አቁም መግለጫን በህወሓት በኩልም ተቀባይነት ማግኘቱም በደስታም እንደተቀበሉት ገልጸው በተቃራኒው በጦርነቱ ምክንያት በሰላማዊ ዜጎች ላይ የደረሰው የሰብአዊ መብት ጥሰቶች ልባቸውን በእጅጉ እንዳደማውና እንዳቆሰለው አስታውቀዋል። ጦርነቱ በርካታ ስሜታዊ ቅራኔዎችና ጥላቻዎችን ማስከተሉ አይቀርም ያሉት ስድስቱ የአሜሪካም አንጋፋ ዲፕሎማቶችም አሁን በተጀመረው የተኩስ አቁም ስምምነት ሁሉም ወገኖችም ለተግባራዊነቱ እንዲጥሩም ለግጭቱም መንስኤ የሆኑ ችግሮችን በመወያየት እንዲቋጩም ጥሪ ያቀረቡት የአሜሪካ አንጋፋ ዲፕሎማቶቹም ይህ ወርቃማ እድል መጠቀም ካልተቻለም ጦርነቱ ከቀጠለም ከዚህ ጦርነት ተጨማሪ ሞትም ውድመትና ሰቆቃን ከማበርከት ውጪ ማንም ወገን ድል አያደርግም ትርፍም አይገኝም ሲሉም አስጠንቅቀዋል። በጦርነቱ ላይ የተሳተፉ የኤርትራ መንግስትን ጨምሮ የተለያዩ ወገኖች ወደ ቀድሞ ይዞታቸው ይመለሱ የሚል ጥያቄ ያቀረቡት የአሜሪካ የቀድሞ ዲፕሎማቶች በአፋር፣ በአማራ፣ በኦሮሚያና በቤንሻንጉል ኩሙዝ ክልል የተከሰተው የሰብአዊ ቀውስም የኢትዮጵያ ማዕከላዊ መንግስትና ዓለም አቀፍ ማህበረሰብ ትኩረት ሊሰጣቸው ይገባል፣ በኢትዮጵያ ውስጥም ሰላም፣ አንድነት፣ ብልጽግናና ዲሞክራሲ እንዲሰፍን የዘወትር ምኞታችንና ጸሎታችን ነው ብለዋል። የህወሓትን ፍላጎት ያሳካል የተባለውን የአምነስቲ ኢንተርናሽናል ሪፖርትን መንግስት ለስለስ ባለ ሁኔታ ተቃወመ። በውስጥ ጉዳይ ጣልቃ መግባት ነው፣ ምርመራውን እኔ አካሂዳለሁ ብለዋል። በአምነስቲ ኢንተርናሽናልና ሂዩማን ራይትስ ዎች የወጣው ሪፖርት የህወሓት ባለስልጣናት የሚያቀርቧቸውን ክስ ለማሳካትና ወገንተኛ የሆነ ከዚህ ቀደም ድርጅቶቹ በሚያወጡት ሪፖርት በተደጋጋሚ የህወሓት ሰዎች ተልእኮን ለማስፈጸም ሲያደርጓቸው የነበሩ ጥረቶችን ያሳያል የሚሉ ወቀሳዎች ተከትለው እየወጡ ሲሆን መንግስት ማምሻውን በኮሚኒኬሽን ጉዳዮች አገልግሎት በኩል ባወጣው መግለጫ በወልቃይት ላይ ትኩረት ያደረገው የመብት ተሟጋች ድርጅቶቹ ሪፖርት ይዘት በጥንቃቄ እየመረመርኩ ነው ሲል ለስለስ ያለ ምላሽ ሰጥቷል። ሪፖርቱ በሰብአዊ መብት ላይ የሚነሱ ከባድ ጥሰቶች ከሚባሉት በተጨማሪ በሀገሪቱ ውስጥ የተከሰቱትና በጥንቃቄ መታየት የሚገባቸውን የፖለቲካ ለውጦች፣ ሰላምና ደህንነት፣ የውስጥ ወሰን ጉዳዮችን ያካተተ መሆኑን መገንዘብ ያስፈልጋል ያለው ይኸው ምላሽ የዘር ማጽዳት፣ የጦር ወንጀልና በሰው ልጅ ላይ የሚፈጸሙ ወንጀሎችን ክስንም ያቀረበ ሪፖርት ነው ብለዋል። የኢትዮጵያ መንግስት የሰብአዊ መብት ጥሰት የፈጸሙትን ሁሉ ተጠያቂ ለማድረግ ቁርጠኛ ነው ያለው የኮሚኒኬሽን አገልግሎት ለዚህም ነው የኢትዮጵያ ሰብአዊ መብት ኮሚሽንና የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽነር ጽህፈት ቤት የጋራ ምርመራ ውጤቶችን ተከትሎ መንግስት የሚኒስትሮች ግብረ ኃይል ያቋቋመ በማለት ምላሽ ሰጥቷል። ግብረ ኃይሉ ዛሬ ባካሄደው ሁለተኛ ስብሰባ በምርመራ ሂደቱ ለማፋጠን የተለያዩ መመሪያዎችን አውጥቷል። የምርመራና ክስ የሚኒስትሮች ግብረ ኃይል ለአሁኑ ሪፖርት ተገቢውን ትኩረት በመስጠት በቅርበት ይመረምራል ሲል ገልጿል። የሪፖርቱ ብሔር ተኮር ይዘትም መንግስትን ያሳስበዋል ያለው መግለጫ አንዱን ወገን ለማስደሰት በሚሞከርበት ጊዜ ውንጀላውን ተመጣጣኝ ባልሆነ መንገድ የሚከፋፍል ይመስላል። ይህ ምልከታ ጥላቻን በማቀጣጠል ጠንካራ ሀገርን ለመገንባት በጽኑ የሚፈለገውን እርቅ የበለጠ ያርቀዋል ሲል ገልጿል። ሁለቱ ድርጅቶች የአማራ ልዩ ኃይልና የአማራ ፋኖን ተጠያቂ በማድረግ እነ ኮሎኔል ደመቀ ዘውዱን በስም በመጥቀስ በቀጥታ የህወሓት ፍላጎትና ጥያቄን ተግባራዊ ለማድረግ ያወጡት ሪፖርት የሰብአዊ መብት ተቋማቱ ተልእኮ ላይ ጭምር ጥያቄ የሚያስነሳ ነው። የሽብር ቡድኑ በአማራና አፋር ክልል የተለያዩ አካባቢዎች የፈጸማቸውን የዘር ማጥፋት ጭፍጨፋዎችና ራሱ የኢትዮጵያ ሰብአዊ መብቶች ኮሚሽንና የዓለም አቀፉ የሰብአዊ መብት ኮሚሽን በጋራ ያወጡትን ሪፖርት ወደ ጎን በማድረግ እነዚህ ተቋማት ትኩረት አለመስጠታቸው የሪፖርቱን ተአማኒነት ጥርጣሬ ላይ ጣለው ሲሆን ከዚህ ቀደም አምነስቲ ኢንተርናሽናል በአክሱም ተፈጸመ የተባለውን የሰብአዊ መብት ጥሰትና ጅምላ ግድያ አስመልክቶ በድርጅቱ ውስጥ በተሰገሰጉ የህወሓት ሰዎች አማካኝነት ያጠናከረው ሪፖርት መሆኑ መጋለጡንም አንዳንድ ወገኖች በመጥቀስ ተቃውሟቸውን እያቀረቡ ይገኛል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በጓዳ ከአሸባሪ ህወሓት ጋር የሚያደርገውን ድርድር መሰረት አድርጎ ይህ ሪፖርትን ለስለስ ባለ መንገድ ለመቃወም መሞከሩ አሸባሪ ህወሓት በጉልበት ተቆጣጥሮ በቆየባቸው የወልቃይት አካባቢዎች ሰሞኑን የጎንደር ዩኒቨርሲቲ በ1975 ዓ ም የተፈጸመን የጅምላ ጭፍጨፋ ይፋ ባደረገ ማግስት የህወሓት ሰዎች ይህንኑ ጥናት ሲቃወሙ የነበረ ሲሆን እነዚህ የዓለም አቀፍ ተቋማት እንዲህ ላሉ ጭፍጨፋዎች ትኩረት አለመስጠታቸው ሪፖርቱ ተአማኒነት እንደሌለው ተጨማሪ ወቀሳ አቅርቦበታል። የመብት ተሟጋች ድርጅቶቹ በወልቃይት በተባበሩት መንግስታት ድርጅት የጸጥታ ጥበቃ ቁጥጥር ስር የአፍሪካ ህብረት ሰላም
ሰላም አስከባሪዎች እንዲሰፍሩና ተጠያቂ ያሏቸው ለህግ እንዲቀርቡ ጥያቄ ማቅረበዋል። የሕብር ሬዲዮ ዶክተር መረጃ ምንጭ ነው። በኢትዮጵያ ላይ ማቀብ ለመጣል ረቂቅ ህግ ያወጡት የአሜሪካ የተወካዮች ምክር ቤት አባላት ረቂቅ ህጉን ለጊዜው ተግባራዊ ከማድረግ ማዘግየታቸው ተሰማ። በአሜሪካም የተወካዮች ምክር ቤት የውጭ ጉዳይ ንዑስ ኮሚቴ ኢትዮጵያን ተኮር ያረቀቁት HR 6600 የተባለው ረቂቅ ህግና የኮንግረሱ የውጭ ጉዳይ ኮሚቴም ያረቀቀው S3199 ረቂቅ ህግ ለጊዜው ከማጽደቅ እንዲታቀብ ተደርጓል መባሉን በተመለከተ በቀድሞው የኢትዮጵያ አምባሳደር ቲቦር ናጄ በወዳጆች ስር ገጻቸው እንዳጋሩት በኢትዮጵያ ውስጥ በቅርቡ በፌደራል መንግስቱም ከሰባይ አገልግሎት ጋር በተያዘ የተኩስ አቁም ስምምነት መወሰኑ ይህንን አዋጅን በተመለከተ የአፋርና የአማራ ክልል መሬቶችን በወረራ የያዘው ህዋት በሐሳብ ደረጃ መቀበሉ ወደ ትግራይ ክልል የሚጓጓዘው የአስቸኳይ እርዳታ አቅርቦት በየብስም በአፋር በኩል በአየር ከአዲስ አበባ መቀሌ በየለቱ መጓጓዙ እንደ መልካም ጅማሮ የተመለከቱት የአሜሪካ የህዝብ አርቃቂዎች በኢትዮጵያ ላይ ያረቀቁት HR 6600 እና S3199 ረቂቅ ህጎች ለጊዜው ይቆዩ መባሉ አምባሳደር ቲቦር ናጄ ብልህነት የተሞላበት ውሳኔ ነው ብለውታል። በኢትዮጵያ ውስጥ ሰላምና ዲሞክራሲ ያበረታታል የተባለው የአሜሪካ ህግ አርቃቂዎች ረቂቅ ህጎች በኢትዮጵያ ውስጥ ግጭቶችን እንዴት እንዲቆሙ አግባብነት ላላቸው የፌደራልና የክልል ባለድርሻ አካላት አውንታዊ ምላሽ አለው ያሉት አምባሳደር ቲቦር በኢትዮጵያ ውስጥ ቅድሚያም ለሰላም ይሰጥ ሲሉም ጥሪ አቅርበዋል። ረቂቅ ህጉም ተግባራዊ ከሆነ በኢትዮጵያም ሉዓላዊ ብሔራዊ የደህንነትና ኢኮኖሚያዊ ላይ ከፍተኛም ተጽዕኖ ያመጣል። ኢትዮጵያም ከዓለም አቀፍ የገንዘብ ተቋማት እገዛም እንዳታገኝ ያደርጋታል። በኢትዮጵያ ውስጥም ችግሮችን ያበረታታል። አሸባሪነትና ያለመረጋጋትን ያበዛል። ኢትዮጵያን ለዘመናዊ ቀኝ አገዛዝነት ይዳርጋታል የሚሉ ተቃውሞችን የሚያሰሙ ወገኖች የመኖራቸውን ያህል የረቂቅ ህጉም ተግባራዊ መሆን በኢትዮጵያ ውስጥ ከዚህ በኋላ ተጠያቂነት ግልጽነትን ያበረታታል፣ የዘር ተኮር ጭፍጨፋዎችንና በስልጣን ዋልጌነትን ያስወግዳል የሚሉ ድምጾች መካከል ሁለት የሚታረቁ ሳይሆን የሚቃረኑ አመለካከቶች እየተንሸራሸሩ እንደሚገኙ መዘገባችን ይታወሳል። መንግስትና ዓለም አቀፍ የረድኤት ድርጅቶች በአፋር ላሉ ተፈናቃዮች ጉዳይ በትግራይ እንዳሉት እንዳላሳሰባቸው በወቀሳ ዛሬም እየተነሳ ነው። ችግሩ መፍትሄ ካላገኘ የአፋር ህዝብ በቀላሉ እንደማያየው ተገልጿል። የአፋር ክልል 6 ወረዳዎች አሁንም በአሸባሪ ህወሓት ቁጥጥር ስር ያሉ ሲሆን በክልሉ በጦርነት ሳቢያ የተፈናቀሉት ዛሬም የዕለት ደራሽ እርዳታ የሚፈልጉ ቢሆንም ወደ ትግራይ የሚሄዱ ዓለም አቀፍ የረድኤት ድርጅቶች ሰጡት የተባለው እርዳታን ተከትሎ መንግስት ትልቅ ትኩረት ማድረጉ መንግስትም ሆነ ዓለም አቀፍ ረድኤት ድርጅቶች የትግራይ ህዝብን መርዳታቸው እንዳለ ሆኖ በሌላ በኩል በጦርነቱ ሳቢያ ችግር ላይ ሆኑና እርዳታ ኃይል የሚፈልጉ የአፋር ህዝብን ትኩረት አለመስጠታቸው ዛሬም እያስወቀሳቸው እንደሚገኝ ተገልጿል። የአፋር ክልል ጤና ቢሮ ኃላፊ ያሲን ሀቢብ ለአላይን እንደገለጹት የአፋር ህዝብ እንደ ፍየልና እንደ ዝንጀሮ በየቦታው ፈሶ እሱን ወደኋላ አድርገን የትግራይ ህዝብ ብቻ ይረዳ የሚል ቋንቋ ትክክል አይደለም በማለት በድጋሚ ቅሬታቸውን የገለጹ ሲሆን ከትግራይ ህዝብ ጋር ችግር የለብንም፣ ነገር ግን በዋናነት ሚናውን መወጣት ያለበት መንግስት በአፋር ያሉ ተፈናቃዮችን በተመለከተም ትኩረት ሊሰጥ እንደሚገባ፣ ዓለም አቀፉ ለጋሽ ድርጅቶችም በተደጋጋሚ ትግራይ ብቻ ማለታቸው ሌላ ጉዳይ የሚያስነሳና እኛም ሆን የክልሉ መንግስት በቀላሉ አናየውም ሲል ገልጸዋል። ይህ በእንዲህ እንዳለ የፌዴራል መንግስት ትግራይ ውስጥ ለችግር ለተጋለጠው ህዝብ ሰብአዊ እርዳታ እንዲደርስ አበክሬ እየሰራው ነው ያለ ሲሆን የፌዴራል መንግስት የአደጋ ስጋት አመራር ኮሚሽን ባለስልጣን እንደገለጹት አሸባሪ ህወሓት እንቅፋት ካልፈጠረ በስተቀር ረጂ ተቋማት አስፈላጊ ያሉትን የእርዳታ ቁሳቁሶች በሙሉ እንዲያጓጉዙ መንግስት ሙሉ ትብብር እያደረገ መሆኑን፣ ለትግራይ ህዝብ በየቀኑ 300,000 ተሽከርካሪ በየሳምንቱ ደግሞ 200,000 ሊትር ነዳጅ ያስፈልጋል የሚል ጥያቄ የቀረበ ሲሆን የኢትዮጵያ አደጋ ስጋት አመራር ኮሚሽን በትግራይ ሰብአዊ ድጋፍን የሚያደርጉና የሚያስተባብሩ 73 ድርጅቶች መኖራቸውን ገልጸዋል። ወደ ትግራይ እርዳታ በየብስ ጭምር እየገባ ሲሆን አስቀድሞ በአየር ይደረግ የነበረውን እርዳታ መንግስት ያለ ገደብ እንዲቀጥል መፍቀዱም ይታወሳል። በአሁኑ ወቅት በአሸባሪውና ወራሪው የህወሓት ኃይል ቁጥጥር ስር ካሉ የዋግ አካባቢዎች የተፈናቀሉ ከ60,000 በላይ የሚሆኑ የአማራ ብሔር ተወላጆች የዕለት ደራሽ እርዳታ የሚያስፈልጋቸው ሲሆን በክልሉ በሽብር ቡድኑ ጦርነት ሳቢያ 11.2 ሚሊዮን ህዝብ የአስቸኳይ ጊዜ እርዳታ እንደሚፈልግ በተለይም በዋግ ያለው ሁኔታ እጅግ አሳሳቢ መሆኑ ሲገለጽ መቆየቱ ይታወሳል። የተለያዩ 73 ዓለም አቀፍ ድርጅቶች በትግራይ እርዳታ ስርጭት ላይ ተሳትፈዋል ቢባልም በአማራና አፋር ክልል በጦርነቱ ሳቢያ የተፈናቀሉትን በግንባር ቀደምትነት ለመርዳት የሚንቀሳቀሱ ዓለም አቀፍ ተቋማት ግን አልተስተዋሉም። ዓለም አቀፍ ማህበረሰብ እኛ የትግራይ ህዝብ ጋር ችግር የለብንም ቢረዳም ኖ ፕሮብለም አስ ሂውማን ቢንግ
እኛ ከጤናው ረገድ ነው የምናየው ነገሮች ያፋር ህዝብ ደግሞ በየዛፉ ስር እንደ ፍየል እንደ ዝንጆሮ ፈሶ የነሱን ወደ ኋላ አርገን እነሱ ይረዱ የሚባል ቋንቋ አይሰራም whatever it is ተግባባን ስለዚህ እሱ ትንሽ ከርዳታ አለፍ ያለ ሌላ ነገር ነው የሚመስለው እሱን እንደ ክልል መንግስትም እኛም እየሰራንበት ነው የምንገኘው ያንበሳውን ድርሻ ይዞ ደግሞ እየሰራ ያለው መንግስት ነው የክልሉ መንግስት ጥሩ ስራ እየሰራ ነው ያለው የፌደራል መንግስትም እየደገፈ ነው ትልቅ ስራ ነው እሱ ከዛ በተረፈ ግን የትግራይ ህዝብ ማግኘት አለበት ህዝብ ናቸው መጎዳትም መሞትም የለባቸውም በረሃብ ኦፍ ኮርስ ግን እዚህ ደግሞ የፈሰሰውን ህዝብ ጥሎ ማለፍ ስለሚያስቸግር ነው እንደ ሰብአዊነትም ማለት ነው ያው ጉልበትና የዓለም ሚዲያዎች ባይኖሩም የአፋር ህዝብ እኛ በመንችለው እንሰራለን ማለት ነው የሕብር ሬዲዮ ዕለታዊ መረጃ ምንጭ ነው በቅርቡ ኢትዮጵያም ከአሜሪካ ነጻ ቀረጥ እድል ወይም አጓም ገበያ እንድትገለል ከፍተኛ አፍራሽ ሚና እየተጫወተው የአሜሪካው የደለላ ተቋም ፊቱን ወደ ኢትዮ ቻይና መራሽ ፕሮጀክት ላይ አደረገ የአሸባሪው ህዋት ደጋፊዎች በይፋ የቀጠሩትም መቀመጫውን በአሜሪካ ውስጥ ያደረገው ቮን ባተን ሞንቴጎ የተባለው የደለላ ወይም የሎቢስት ተቋም ኢትዮጵያ በሶማሊያ ክልል ኦጋዴን ውስጥ ከቻይና ኩባንያ ጋር እያካሄደች የሚገኘው የተፈጥሮ ነዳጅ ፕሮጀክት ከውሃ መበከል ጋር በተያያዘም ከ2000 በላይ የኦጋዴን ነዋሪዎች መሞታቸውን የአካባቢው ሰዎች ይናገራሉ ይሁንታ የዘር ማጥፋት እርምጃ ነው በማለትም ይድረስ ለአሜሪካው ፕሬዝዳንት ጆ ባይደን ለውጭ ጉዳይ ሚኒስትር ለአሜሪካ ዓለም አቀፍ የእርዳታ ተቋም ዩኤስኤድ ሐላፊዋም ሳማርታ ፓወር ለሲኤንኤን ቴሌቪዥን ሲል ጥሪ አቅርቧል የፀረ ኢትዮጵያም ዘመቻውን ከሰሜን ኢትዮጵያም ትግራይ ክልል ወደ ምስራቅ ኢትዮጵያ ሶማሊያ ክልል ኦጋዴን አካባቢ ያደረገው የአሜሪካው የደለላ ተቋም በኦጋዴን ውስጥም ከሚካሄደው የነዳጅ ማውጣት ፕሮጀክት ጋር በተያያዘ በሾች የተቆጠሩ የኦጋዴን ነዋሪዎች በውሃ መበከል ሞተዋል በማለትም ለአሜሪካ መንግስት ባለስልጣናትም ሞተዋል የተባሉ ሰዎችን ስም ዝርዝርን አያይዞ ላቀረበው ውንጀላ አግባብነት ካላቸው ከኢትዮጵያ መንግስት ባለስልጣናት በኩል እስካሁን ድረስ የተሰጠ ማረጋጋጫ አሊያም ማስተባበያም አልተስተዋለም የኦሮሚያ ክልል የአዲስ አበባ ወሰን ውስጥ ገብቶ መሬት እያደለ መሆኑ ጥያቄ ማስነሳት ጀምሯል መንግስትም ሆነ የከተማ አስተዳደሩ በይፋ የሰጡት ምላሽ የለም የኦሮሚያ ክልል በገላን ከተማ ልዩ አስተዳደር በአጎራባች የአዲስ አበባ አስተዳደር ስር ባለው አቃቂ ቃሊቲ ክፍለ ከተማ ውስጥ ግልጽ አስተዳደር ወሰን ባልተበጀለቸው ሁኔታዎች ክፍለ ከተማው ኃላፊነቱን ወደ ጎን በማድረግ ለክልሉ ሰራተኞች በሚል መሬት እያደሉ ምሪት ማካሄዳቸውና የከተማው አስተዳደር ባለስልጣናትም ጉዳዩን አለመቃወማቸው በአካባቢው ጥያቄ ማስነሳት ጀምሯል አንዳንድ የክፍለ ከተማው አመራሮች ጉዳዩን በጥርጣሬ እንደሚያውቁታል በአቃቂ ቃሊቲ ክፍለ ከተማ ባሉ 3 ወረዳዎች ውስጥ ዋዜማ ያደረገውን ቅኝት መሰረት አድርጎ ዛሬ ይፋ ባደረገው መረጃ ኦሮሚያ ክልል የገላን ከተማ አስተዳደር ለተለያዩ የከተማው መስሪያ ቤት ሰራተኞች መሬት እያደለ መሆኑን ገልጿል። ያለ ግልጽ አስተዳደር ወሰን የኦሮሚያ ክልል የሚሰጠው መሬት በአዲስ አበባ ያሉ የወረዳ አስተዳደሮች ብጅታ ውስጥ እንደከተተ የዋዜማ ሪፖርተር በጎበኛው በአቃቂ ቃሊቲ ክፍለ ከተማ ስር ያለው ወረዳ 13 ውስጥ የገላን ከተማ አስተዳደር መሬት እየሸነሸነ እየሰጠ መሆኑ መረጋገጡን ጠቅሷል። መሬት የሚሰጠውም ወረዳ 13 ቱሉ ዲምቱ ኮንዶሚኒየም ጀርባ ባለው ሰፈር ሲሆን ስማቸውን መጥቀስ ያልፈለጉ የወረዳው ሰራተኞች ተናገሩት የገላን ከተማ አስተዳደር መሬቱን የሚያድልበት አከባቢ ያሉ ሰፈሮች ለበርካታ አገልግሎቶች ወረዳውን እንደሚጠቀሙም ገልጸዋል የገላን ከተማ አስተዳደር የወረዳው ወሰን ውስጥ ገብቶ ለከተማው መምህራን መኖሪያ ቤት መስሪያ መሬት መስጠቱ መደናገር እንደፈጠረባቸውና ተጠሪነቱ ለአዲስ አበባ ከተማ የሆነው የወረዳ አመራር አካላትም ለዚሁ ድርጊት ዝምታን እንደመረጡ ሰራተኞቹ መናገራቸው ተጠቅሷል የገላን ከተማ አስተዳደር የአዲስ አበባ አካል በሆነው የአቃቂ ቃሊቲ ክፍለ ከተማ ወረዳ 13 ሰፈሮች ውስጥ መሬትን ያድልም በአከባቢ ያሉ አርሶ አደሮችን በካሳ እንዲነሱ በማድረግም ጭምር እንደሆነ እንዲነሱ ከተነገራቸው አርሶ አደሮች የወጣውን መረጃ ጠቅሰው በዘገባው አካተዋል የገላን ከተማ አስተዳደር በዚሁ አከባቢ የሰጠው መሬት እያንዳንዱ 140 ካሬ ሜትር ስፋት ያለው ሲሆን መሬቱ ከተሰጣቸው ግለሰቦች አንዳንዶቹ መሬቱን በመሸጥ ላይ መሆናቸውን ሽያጩ የሚስተናገደውን በገላን ከተማ መሆኑን ይሄው ዘገባ አመልክቶ መሬት ገዢ በመምሰል ከሻጮች መረዳት እንደተቻለው መሬቱ ከ1.3 ሚሊዮን ብር ጀምሮ እንደ ቦታው አቀማመጥ እንደሚ ሸታውቋል በተመሳሳይ በአቃቂ ቃሊቲ ክፍለ ከተማ ወረዳ 9 ኮዬ ፈጬ ኮንዶሚኒየም አካባቢ ያሉ አካባቢዎች እንዲሁም ያ
አዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ አቅራቢያ የኦሮሚያ ገላን ከተማ ለክሉ የመንግስት ሰራተኞች መሬት እየሰጠ መሆኑ ዘጋቢዎቹ የታዘቡ ሲሆን አከባቢው በ2011 ዓ.ም ተመረተ የቆየ ጨፌ ጋራ መኖሪያ ቤት ለባለ እድለኞች በጣሲ ወጣ የውዝግብ መንስኤ በመሆኑ ቤቶቹን የማስረከቡ ሂደት እንዲዘገይ ተደርጎ እንደነበር ተገልጿል። ከ3 ዓመት በፊት የአዲስ አበባና የኦሮሚያ አስተዳደር ወሰን መፍቴ እንደሚያገኝ ኮሚቴ ተቋቋመ ቢሆንም ኮሚቴው በጉዳዩ ላይ ለውይይትም ሆነ ለአደባባይ ያበቃው አማራጭ እንደሌለ ይኸው ዘገባ ጠቁሟል። በጠቅላይ ሚኒስትር አብይ አህመድ የበላይነት የሚተዳደረው ገዢው ብልጽግና ፓርቲ የበላይ ሆኖ ያሽከረክረዋል የሚባለው ኦሮሞ ብልጽግና ፓርቲ የአዲስ አበባ ከተማን ከህጋዊ አግባብ ውጪ የኦሮሚያ አካል አድርጎ እንደሚቆጥርና ይህንኑ ተግባራዊ ለማድረግ እንቅስቃሴ መጀመሩን ትላንት አቶ ሽመልስ አብዲሳ የተናገሩትን ንግግር ጠቅሰን መዘገባችን ይታወሳል። የሕብር ራዲዮ ዕለታዊ መረጃ ምንጭ ነው። ትላንት በባህር ዳር በደረሰ የእሳት አደጋ ከ3000 በላይ የሚሆኑ የአብነት ትምህርት ቤት ተማሪዎች ንብረት ሙሉ ለሙሉ መውደሙ ተገለጸ። ተማሪዎቹ በአሁን ወቅት የሚበሉትም ሆነ የሚለብሱት እንደሌላቸው ተገልጿል። ትላንት በባህር ዳር ከተማ በሰላም አርጊው ማርያም ቤተክርስቲያን ስር በሚገኘው የአብነት ትምህርት ቤት ውስጥ ተጠልለው ትምህርታቸውን የሚከታተሉ 3000 ተማሪዎች ማደሪያና መጠለያ የሆነው ስፍራ ላይ የተነሳው የእሳት ቃጠሎን ምክንያት በማድረግ ሙሉ ለሙሉ ንብረታቸውና መጠለያቸው ወደመ ሲሆን በአሁን ወቅት እነዚሁ ተማሪዎች በችግር ላይ መሆናቸው ታውቋል። በተለምዶ የቆሎ ተማሪ የሚባሉት የአብነት ተማሪዎች በባህር ዳር ሰላም አርጊው ማርያም ቤተክርስቲያን ስር የሚገኙበት የአብነት ትምህርት ቤት ተማሪዎች መንደር ሙሉ በሙሉ በእሳት የወደመ ሲሆን የእሳት አደጋው መነሻ እስካሁን ይፋ ያልተደረገ ሲሆን የኦርቶዶክስ እምነት ተከታይ የሆኑት እነዚሁ የአብነት ተማሪዎች በምን መንገድ ለጥቃት እንደተጋለጡ ለጊዜው ማወቅ እንዳልተቻለ፣ ድርጊቱ በአግባቡ ሊመረመር እንደሚገባ ጥያቄ እየቀረበ ይገኛል። የትላንቱን እሳት አደጋ ምክንያት በማድረግ ተማሪዎቹ በአሁን ወቅት ችግር ላይ መሆናቸውና ድጋፍ ሊደረግላቸው እንደሚገባ ጥሪ እየቀረበ ሲሆን ከዚህ ጎን ለጎን አደጋው በኦርቶዶክስ ተዋህዶ የእምነት ህልውና ላይ የተቃጣ ጥቃት በመሆኑ በቀላሉ የሚታለፍ ጉዳይ እንዳልሆነ ታውቆ ጥልቅ ምርመራ ያስፈልገዋል ሲል ማህበራዊ አንቂ የሆነው ጋዜጠኛ ያለለት ወንድዬ ጥሪ አቅርበዋል። በጉዳዩ ላይ የአደጋውን መንስኤ ምክንያት በማድረግ የባህር ዳር ፖሊስ እስካሁን በይፋ የሰጠው ምላሽ የለም። በኢትዮጵያ ውስጥ በተደጋጋሚ የሚደርሱ የእሳት አደጋዎች ምርመራ ይደረጋል በሚል የሚታለፉ ሲሆን የትኛውም እሳት አደጋ ጥፋት ካደረሰ በኋላ በይፋ የምርመራ ውጤት ተገልጾ የአደጋው መንስኤ ይሄ ነው ተብሎ በመንግስት በኩል መግለጫ ሲሰጥ አይታይም። በአደጋው ሳቢያ የአብነት ተማሪዎቹ ለብሰው የሚተኙት ሆነ ለተለያዩ የትምህርት አገልግሎታቸው የሚጠቀሙባቸው መጽሐፍትና ንብረቶቻቸው ሙሉ ለሙሉ በመውደማቸው አሁን ሜዳ ላይ ወድቀው እንደሚገኙ ከአካባቢው የሚወጡ መረጃዎች ይገልጻሉ። በአገር ውስጥና በውጭ የሚገኙ ኢትዮጵያውያን በቀጥታ የአብነት ተማሪዎችን ጉዳይ ከሚከታተሉ ወገኖች ጋር በመገናኘት የበኩላቸውን ድጋፍ በማድረግ እንዲታደጓቸው ጥሪ እየቀረበ ይገኛል። ላለፉት 117 ቀናት አሊያም ከአራት ወራት በላይ በእስራት ላይ የቆየው የተራራ ሚዲያ መስራችና ዋና አዘጋጅ ታምራት ነገራም ዛሬ ከቤተሰቡ ጋር ተቀላቀለ። የጋዜጠኛ ታምራትም ጠበቃም ለኦሮሚያ ጠቅላይ ፍርድ ቤት ባቀረቡት ጥያቄ መሰረትም ፍርድ ቤቱም ጋዜጠኛ ታምራት በ50,000 ብር በዋስ እንዲለቀቅም በትላንትናው ዕለት ቢወስንም ታምራትን ከእስራትም በዋስ ነፃ እንዲሆን የሚያደርገው የዳኞቹ ፊርማ በዋስ ማዘዣ ውሳኔው ላይ ባለማረፉ ጋዜጠኛ ታምራትን ላለፈው አራት ወራትም ከታሰረበትም በአዲስ አበባ ከተማ ዙሪያ በኦሮሚያ ልዩ ዞን ሰበታ ከተማ ከሚገኘው ደለቲ እስር ቤት ውስጥ ለተጨማሪ አንድ ቀን መቆየት ግድ ሆኖበት ነበረ። የእስራት ፍቺው ደብዳቤ ዛሬ በመፈረሙም ተከትሎ ከእስር ቤት የወጣው ጋዜጠኛ ታምራት ነገራም ከቤተሰቡ ጋር መቀላቀሉም ታውቋል። የኦሮሚያ ክልል ባለስልጣናትን ዘልፈሃል፣ ኦሮሚያ የሚባል ክልል መፍረስ አለበት ወዘተ የሚል ቅስቀሳም አካሄዳል የሚሉም ክሶች የቀረበበት ጋዜጠኛ ታምራት ነገራም ከእስራት እንዲፈታም የኢትዮጵያ የሰብአዊ መብት ኮሚሽን፣ የዓለም አቀፍ የሚዲያ መብት ተቋማትም መንግስትን ሲወተውቱ መቆየታቸው አይዘነጋም። መንግስት በአዲስ አበባ ከተማ ውስጥ ከሶስት ወር በኋላ የነዳጅ ድጎማ ተግባራዊ ያደርጋሉ አለ። በአዲስ አበባ ከተማና በተለያዩ የአገሪቱ አካባቢዎች የነዳጅ ጉዳይ አሳሳቢ የሆነ ሲሆን ነዳጅ በሚፈለገው መጠን አለማግኘት ብቻ ሳይሆን ለነዳጅ በርካታ ሰዓታት መሰለፍ እየተለመደ በመጣበት በዚህ ወቅት በተለይም በዋና ከተማዋ አዲስ አበባ የህዝብ ትራንስፖርት አገልግሎት ለሚሰጡ ተሽከርካሪዎች የነዳጅ ድጎማ ማድረግ የሚያስችል ረቂቅ መመሪያ ላይ ውይይት እየተካሄደና መመሪያውም ከሶስት ወር በኋላ ተግባራዊ የሚደረግ ድጎማ አሰራር ይኖራል
ተብሏል። የድጎማ ስርዓቱ በአግባቡ ስራ ላይ መዋሉ ለህብረተሰቡ በተመጣጣኝ ዋጋ የተሻለ ትራንስፖርት አገልግሎት ለመስጠት ያስችላል የተባለ ሲሆን ድጎማው ከሐምሌ 1 2014 ዓ.ም ተመረተ ከ3 ወር በኋላ ተፈጻሚ ይሆናል ተብሏል። በድጎማ ስርዓቱ GPS እንዲገጠም መደረጉን የትራንስፖርት ስምሪቱን በቴክኖሎጂ በማስተሳሰር ቁጥጥሩን የተሻለ ለማድረግ እድል እንደሚፈጥርና በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ የነዳጅ መሸጫ ዋጋ ማስተካከያና የታለመ ድጎማ አፈጻጸም ረቂቅ መመሪያ ላይ ይመለከታቸዋል ከተባሉ ሁሉም አካላት ጋር ውይይት ይደረጋል ተብሏል። በመዲናዋ የህዝብ ትራንስፖርት አገልግሎት የሚሰጡ የመንግስትና የግል አውቶቡሶች፣ የህዝብ ትራንስፖርት አገልግሎት የሚሰጡ ኮድ 1 ኮድ 3 ሚኒባስ፣ አዲስ አበባ ውስጥ የተመዘገቡ ተሽከርካሪዎችን እንደሚያካትት፣ በመንግስት መስሪያ ቤቶች፣ በግልና መንግስታዊ ባልሆኑ ድርጅቶች የሰራተኛ አገልግሎት እንዲሁም በግል ትምህርት ቤቶች የተማሪ አገልግሎት የሚሰጡ በዚህ ድጎማ ውስጥ ይካተታሉ ተብሏል። የነዳጅ ዋጋ ድጎማው ዝቅተኛ ገቢ ባላቸው የህብረተሰብ ክፍሎች ላይ የጎላ ተጽዕኖ በማያስከትል አግባብ ለመተግበር የሚያስችል ስርዓት መዘርጋት አላማው እንደሆነም ተገልጿል። በድጎማ ስርዓቱ የተመዘገቡ ተሽከርካሪዎች እስከ ሚያዝያ 30 ቀን 2014 ዓ.ም ተመረተ GPS መቅጠም ግዴታቸው እንደሆነ፣ ግንቦት 30 2014 ዓ.ም ተመረተ የተሽከርካሪዎች መረጃ ወደ ዳታ ቤዝ መግባት እንደሚያስችል ተገልጿል። የነዳጅ ዋጋ በሚፈለገው መጠን አለመገኘት፣ የሸቀጦች ዋጋ ከጊዜ ወደ ጊዜ መጨመር ሰፊ የኑሮ ፈተና ሆኖ ለምን የነዳጅ ድጎማው 3 ወር ድረስ መቆየት አስፈለገ ለሚለው የከተማ አስተዳደሩ ትራንስፖርት ቢሮ በጉዳዩ ላይ ዝርዝር ማብራሪያ አልሰጠም። ጠቅላይ ሚኒስትር አብይ አህመድ ከዚህ ቀደም በፓርላማ ንግግራቸው ነዳጅ ወደ ጎረቤት ሀገር የሚያሸሹትን ንብረታቸው እንዲወረስና ክልሎች እንዲወስዱ ትዕዛዝ መሰጠቱን መግለጻቸው ይታወሳል። መንግስት በአገሪቱ እየተባባሰ የመጣውን የኑሮ ውድነትና የሸቀጦች ዋጋ መጨመር የነዳጅ እጥረቱን ህገወጥ ነጋዴዎች ያላቸው ላይ በዋናነት ተጠያቂ ሲያደርግ መቆየቱ ችግሩን ሆን ብሎ ለመረዳት ፍላጎት የለውም የሚል ወቀሳ ሲያስከትል የነበረ ሲሆን የነዳጅ ድጎማ መመሪያው ከመዘግየት በስተቀር ቶሎ ተግባራዊ ቢደረግ መፍትሄ ያመጣል የሚሉ አስተያየቶችም ተከትለው መውጣት ጀምረዋል። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የሕብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የሕብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪ የደውል ምልክቱን በመጫን የሕብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የሕብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።